قفار كون ناندسون وانجل برهان نو بلو جورو يا الله اسمع وانجل برهان نو وانجل يكزيابير هايل نو كلا خالة صبرو يا الفال يمي كلكل ملكت خالة نك عقلو ينكرال أرانان تيغا وانجل من دنو برهان نو وانجل برهان نو سنل يسوس برهان نو يالن نو ወንጌል በኃይል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ይናገራል። ጨለማ ባለበት ስፍራ ሁሉ ብርሃን ያስፈልጋል። ክልል ፈጥራችሁ እዚህ ጋር ይቻላል እዛ ጋር አይቻልም ብላችሁ ምልክት ያስቀመጣችሁ ሰዎች አሁንም በደንብ መናገር ፈልጋለሁ። ለወንጌል ዞን የለም ክልል የለም አስፈላጊ በሆነ አከባቢ ሁሉ ይነገራል። ጨለማ በነገሰበት አከባቢ ሁሉ ወንጌል ይሰበካል። ወንጌል ሲነገር የሚናደደው ጨለማ ነው። ብርሃንን የማይወዱ ሰዎች አሉ። ለምን ካላችሁ የሚሰሩት ሥራ ስለሚታይ። ስታርሚ ቲቪ ኢትዮጵያን ይመልከቱ። የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 6 ጀምሮ ያለውን ክፍል አብረን እንመለከታለን። ስለዚህ ምክንያት ምህረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክቱም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሁሉና ሁሉ ራሳችንን እናመሰግናለን። ወንጌላችንን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ ልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። የመልእክት ርዕስ የወንጌል ብርሃን ይላል። ገፋር ገውና አንድ ሰውን ወንጌል ብርሃን ነው በለው። ወንጌል ምንድነው? ብርሃን ነው። የእግዚአብሔር ወንጌል ምንድነው? ጆሮ ያለው ይስማ። ወንጌል ብርሃን ነው። ወንጌል ሰላም ነው። ወንጌል የእግዚአብሔር ኃይል ነው። ከላ ካለ ሰብሮ ያልፋል። የሚከለክል ምልክት ካለ ነቃቅሎ ይነገራል። ራቫ ሴፕራቫንታ አንቺ ጋር ወንጌል እንዴት ነው? አራናንተ ጋር ወንጌል ምንድነው? ብርሃን ነው። ወንጌል ብርሃን ነው ስንል ኢየሱስ ብርሃን ነው ይያልን ነው። ሌላ ምንም ትርጉም የለም። ወንጌል ማን ነው? ኢየሱስ ነው። ኢየሱስ ደግሞ የዓለም ብርሃን ነው። አሜን። ወንጌል አንድ ነው። እርሱም ኢየሱስ ክርስቶስ ነው። ወንጌል በኃይል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ይናገራል። ጨለማ ባለበት ስፍራ ሁሉ ብርሃን ያስፈልጋል። ዞን ፈጥራችሁ ክልል ፈጥራችሁ እዚህ ጋር ይቻላል እዛ ጋር አይቻልም ብላችሁ ምልክት ያስቀመጣችሁ ሰዎች አሁንም በደንብ መናገር ፈልጋለሁ። ለወንጌል ዞን የለም ክልል የለም አስፈላጊ በሆነ አከባቢ ሁሉ ይነገራል። ጨለማ ባለበት ስፍራ ሁሉ ወንጌል ይሰበካል። አጠገብ ያለው ሰው ነካርገውና ለወንጌል ዞን የለም በለው። ለወንጌል ክልል የለው። ጨለማ በነገሰበት አከባቢ ሁሉ ወንጌል ይሰበካል። ወንጌል ሲነገር የሚናደደው ጨለማ ነው። ብርሃንን የማይወዱ ሰዎች አሉ። ለምን ካላችሁ የሚሰሩት ሥራ ስለሚታይ። ወገኖቼ እኛ የተቀበልነው አገልግሎት የአዲስ ክዳን አገልግሎት ነው። የፊደል አገልግሎት ሳይሆን የመንፈስ ቅዱስ አገልግሎት ነው። በመንፈስ የሚደረግ አገልግሎት ነው። ታዲያ ለምን አንገት እንደፋለን? ለምንድን ነው እንደ ባለ ስልጣን ማንሰብከው? ወንጌል ሰባኪ ከሆንክ እንደ ባለ ስልጣን ስበክ። ከምኩራብ ልትባረር ትችላለህ። በማህበራዊ ኑሮው ልትገለል ትችላለህ። አትፍራ። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ጳውሎስ ሲናገር
እርሱም ደግሞ በመንፈስ እንጂ በፍደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፍደል ይገድላልና መንፈስ ግን ህይወትን ይሰጣል። ህይወት ለሚያስገኝ አገልግሎት ክርስቶስ ሾሞናል። ጳውሎስ ይህንን ታላቅ አገልግሎት የተቀበለው በእግዚአብሔር ምህረት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12ን መመልከት ትችላላችሁ እስከ 14 ድረስ። ለአገልግሎት ሾመኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስን ጌታችን አመሰግናለሁ ይላል። አሳዳጅ ነበር። መመረጥ የሌለበትን ሰው እግዚአብሔር ሲመርጥ አንዳንድ ጊዜ እንወዛገባለን። በጣም ድክምክም ብሎ እንኳን ለሰው ሶሉሽን ለራሱ መፍቴ ማምጣት የማይችለውን ሰው እግዚአብሔር ለህዝቡ ሁሉ ሶሉሽን ትሆናለህ ብሎ ይቀባል። ኃይል አለኝ ብሎ የሚያስብ፣ ችሎታ አለኝ ብሎ የሚያስብ፣ አቅም አለኝ ብሎ የሚያስብ፣ ልምድ አለኝ ብሎ የሚያስብ ዳር ይዞ ያኮርፋል። ለዚህ ቦታ የሚመጥነው እኔ ነበርኩ ይላል። ባንተ መመረጥ የሚቃጠል ስንት አለ መሰለ፣ ግን ምንም ማድረግ አይቻለም። እግዚአብሔር ሁሉ ጊዜ ስራውን የሚሰራው ከደካሞች ጋር ነው። በሚሰበር ሸክላ ዕቃ ውስጥ የከበረ መዝገብ ተቀምጧል ይላል። ሸክላ በባህሪው በጣም የተናቀና ቶሎ የሚሰበር ነው። እግዚአብሔር ስትሮንግ የሆኑ ዕቃዎች ያሉ ሸክላን መረጠ። ሸክላ ውስጥ ደግሞ በጣም ኤክስፔንሲቭ የሆነ መዝገብ አስቀመጠ። አምልጦ ማሰሪያው ከእጅ ቢወርቅ ይነሳል አይነሳም? ተራ ነው፣ በጣም ተሰባሪ ነው። ከወደቀ በሚሰበር በዚህ ተራ ሸክላ ውስጥ የራሱን ብርሃን አስቀመጠ። የእግዚአብሔር ብርሃን እናንተ ውስጥ አለ። ለ2016 ትንቢታዊ አዋጅ አለኝ። በጣም ብዙ ሰዎች የሚከተላቸው ሰዎች ይነሳሉ። ኢየሱስን እየተናገሩ ሰዎችን ከሞት የሚነጥቁ፣ ኢየሱስን እየተናገሩ ሰዎችን ከዘንዶች የሚያስመልጡ፣ ኢየሱስን እየተናገሩ ሰዎችን ከእግዚአብሔር ጋር የሚያስታርቁ፣ ኢየሱስን እየሰበኩ ሰዎችን ወደ ሰላም የሚያመጡ ሴቶችና ወንዶች ሲነሱ ይታየኛል። ኧረ አንድ ሰው ጮህ ተረኛው እኔ ነኝ ይበል። ያንተን መመረጥ እያዩ እግዚአብሔርን ለማረም የሚፈልጉ ሰዎች አሉ። እንደ ተሳሳተ አድርጎ የሚያስቡ እግዚአብሔርን ለማስተካከል እግዚአብሔርን አቅጣጫ ለማሳየት የሚፈልጉ ሰዎች አሉ። በእግዚአብሔር ስለተመረጣችሁ፣ በእግዚአብሔር ስለተሾማችሁ፣ በእግዚአብሔር ስለተጠራችሁ እንኳን ደስ አላችሁ። ከዚህ በላይ ክብር የለም። አጠገብ ያለውን ሰው ነካ አርገውና የእግዚአብሔር ጸጋ የፈሰሰው ለደካሞች ነው በለው። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ ሲናገር ብቃታችን ከእግዚአብሔር እንጂ ከራሳችን አይደለም። ምናገለግለው በእግዚአብሔር ብቃት ነው። ምንሰብከው፣ ምናስተምረው፣ ምንፈውሰው በማን ብቃት ነው? በእግዚአብሔር ብቃት ነው። አንተ ስትናገር ሽባ ሲተረተር፣ ደንቆሮ ሲሰማ፣ ጎባጣ ሲቃና፣ ሰዎች ሲፈወሱ፣ የሚያስገርሙ ምልክቶች ሲሆኑ እያዩ ጥግ ይዞ የሚገርሙ ሰዎች አሉ። ከራሳችን አይደለም። ብቃታችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። ጉልበታችን እግዚአብሔር ነው። ዛሬም ነግራችኋለሁ፣ በወንጌል ኃይል ሰዎች ይፈወሳሉ። በወንጌል ኃይል ሰዎች ይነሳሉ። በወንጌል ኃይል ሰዎች ነፃ ይወጣሉ። በእውነት እላችኋለሁ የሚያስገርሙ ሰዎች ሲነሱ አያለሁ። የሚጨምር እሳት አያለሁ። ኃይል የለኝም ስትሉ የእግዚአብሔር ኃይል ይመጣል። አልችልም ስትል የእግዚአብሔር ብቃት አንተ ውስጥ ይሆናል። ደካማ ነኝ ስትል ብርቱ የሆነ ኢየሱስ አንተ ጋር ይሰራል። የእግዚአብሔርን ጸጋ መገናኘት የሚችሉ ሰዎች ድካማቸውን የሚያምኑ ሰዎች ናቸው። ኃይለኛ ነኝ፣ እውቀት አለኝ፣ ገንዘብ አለኝ፣ ችሎታ አለኝ፣ ማድረግ እችላለሁ፣ መስራት እችላለሁ ብለህ የምታስብ ከሆነ፣ በራስህ ብቃት የምትመካ ከሆነ ከሰማይ የሚለቀቀውን የእግዚአብሔርን ጸጋ ኮነክት ማድረግ አትችልም። ደካማ መሆንን ስታምን፣ ብቃት የለኝም ስትል እግዚአብሔር አስደናቂ የሆነውን ብቃት ይሰጣል። እውቀት የለኝም ስትል የእግዚአብሔር እውቀት አንተ ውስጥ መስራት ይጀምራል። አልችልም ስትል የእግዚአብሔር ችሎታ እጅ ላይ ይሆናል። ኧረ ለአንድ ሰው ትንቢታዊ አዋጅ አለኝ። ሰይጣን ይስማ፣ ዲያብሎስ ይስማ፣ ሟርተኞች ይስሙ። በሚመጣው ዓመት በእግዚአብሔር ችሎታ ትንቀሳቀሳል። በእግዚአብሔር ብቃት ትመላለሳለ። በእግዚአብሔር ብቃት ትመላለሳለ። አጠገብ ያለውን ሰው ነካ አርገውና እኔ የምድር ጥበብ የለኝም በለው። እኔ ያለኝ ጥበብ የሰማይ ጥበብ ነው። እኔ የምድር እውቀት የለኝም። እኔ የተሰጠኝ እውቀት የእግዚአብሔር እውቀት ነው። እኔ የምድር ኃይል የለኝም።
ግን የእግዚአብሔር ኃይል ተሰጥቶኛል የእግዚአብሔር ኃይል ተሰጥቶናል የእግዚአብሔር ዕውቀት ተሰጥቶናል የእግዚአብሔር ችሎታ ተሰጥቶናል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ ማየት ይችላልላችሁ ጳውሎስ በዘመኑ የነበሩ ሐሰተኛ አስተማሪዎችን ያየ የተናገረው ቃል አለ ጳውሎስ ማለት ነው እኛ ይላል እኛ እንደነርሱ በተንኮል አንመላለስም የእግዚአብሔርን ቃል አጣመን አንተረጉምም እኛ እንደነሱ በክፋት አንመላለስም የክፉ ሰዎች ፍጻሜ እንደ ሥራቸው ይሆናል ክፉ ሥራ የሚሰሩ ሰዎች ፍጻሜያቸው ምን ይመስላል ብለ ትንብት መጠበቅ የለብህም የሚሰሩት ሥራ ይመስላል ገዳይ ከሆኑ እነሱ መጨረሻ ላይ በሆነ ገዳይ እጅ ይሞታል ከልካይ ከሆኑ መንገድ የሚዘጉ ከሆነ እነሱም የሆነ ቀን ወሳኝ ቦታ ላይ መንገድ ይከለከላል የክፉ ሰዎች ፍጻሜ እንደ ሥራቸው ነው የብዙ ሰዎች ህሊናቸው ባለማመን መሸፈኛ ተሸፍኗል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 እስከ 15 ይህ መሸፈኛ ወንጌልን አይሸፍንም የሚሸፍነው የማያምኑ ሰዎችን ህሊና ነው አንድ ሰው ህሊናው ከተሸፈነ መንፈሳዊ አይኑ ለእውነት የታወረ ይሆናል ኢየሱስ ሲነገር ኢየሱስ ጌታ ነው ሲባል የኢየሱስን ጌትነት ስንናገር የኢየሱስን አዳኝነት ስንናገር ወንጌል ብርሃን እንደሆነ ስንናገር መስማት የማይፈልጉ ሰዎች ህሊናቸው ስለጨለመ ነው መስማት አይችሉ ለምን ጨለማ ውስጥ ናቸው ወንጌል የጨለመው ለማያምኑ ሰዎች ነው እንጂ ለሚያምኑ ሰዎች የእግዚአብሔር ወንጌል ብርሃን ነው አሜን ኢትዮጵያ ውስጥ በጣም ብዙ ሃይማኖተኛ አለ ግን ህሊናው ጨለማ ነው እንደሱ ሃይማኖትን የሚያከብር የለም ሰዓቱን ጠብቆ ነው የሚንበረከከው ግን ህሊናው በጣም ጨለማ ነው ዋናው ቦታውን አልያዘም ኢትዮጵያ ሲባል እንደ ክርስቲያን ሀገር ነው የሚቆጠረው ግን በጣም የሚገርማችሁ ነገር 75% በላይ የሆነ ህዝብ ጣንቋይ ቤት ጀበና ስር ነው የሚንከባለለው ይሄንን ትውልድ በወንጌል ብርሃን እናወጣለን አሜን እያመመውም ቢሆን እንጎትተዋል አሜን ጀበና ስር የሚንከባለለውን ትውልድ በወንጌል ብርሃን እናወጣለን አሜን አረ በሚመጣው 2016 በጣንቋዎች እግር እየተደፉ በጀበና ስር የሚንከባለሉትን ወጥቶ ይዞ የሚወጣ ትውልድ ይነሳል የሚያምን ሰው ካለ አሜን ይበል አረ ወንጌል ብርሃን ነው ወንጌል ብርሃን ነው ጨለ እየቆጠረ የበግና የኮርማ ደም እያፈሰሰ አምላክ ባልሆነ አምላክ ፊት እንኳን ሌላው ራሱን ማዳን በማይችል በተራ ጣዖት ፊት ሚንከባለለውን ትውልድ ህሊና የጨለማውን ትውልድ ብርሃን የሆነውን ወንጌል በመስበክ ኢየሱስ ክርስቶስን በመናገር ከድቅድቅ ጨለማ ወደሚደነቅ ብርሃን ይዘን እንወጣለን አረ የሚያምን ሰው ካለ አሜን ብሎ ይቀበል ይሄ ይሄ ህሊና ለተሸፈነው ሰው ወንጌል መስበክ ማለት ለአንድ አይነ ስውር መስተውት እንደመስጠት ማለት ነው። በእግዚአብሔር ቤት ስትኖሩ ወይ ማቃጠል አለባችሁ ትኩስ ሆናችሁ ወይ ደግሞ ድብን ብላችሁ መቀዝቀዝ አለባችሁ። ለብ ያለ ሰው ይተፋል። ከቀዘቀዛችሁ ንስሐ ትፈልጋላችሁ መሞታችሁን ስለምታውቁ። ወንጌል የፍቅር ጥግ ነው። የፍቅር ጥግ ማለት ግን ሚቆጡ ሰዎች ጋር ደርሰ ፓስታሁን ማለት አይደለም ጥምልምል ልበል ማለት አይደለም ቦልድ አርገ ተናገር እኔ አንዳንድ ጊዜ ኢየሱስ መወዳደር ከለለባቸው ሰዎች ጋር ሜዳ ገብቶ ሲወዳደር ይማልጣል አይማልድም ስትልኮ ኢየሱስን መግደል ነው ፍጡርን ከፈጣሪ ጋር ይሄ በራሱ ኢየሱስን ማሳነስ ነው ኢየሱስ ከማንም ጋር አይወዳደርም ተወዳዳሪ የለው ማልኩኩ የማያምኑ ሰዎች የታወሩ በመሆናቸው የክርስቶስን ብርሃን ማየት አይችሉ። የታወሩ ሰዎች ጌታ እየሰራ መሆኑን መገንዘብ ስለማይችሉ ጌታ እየሰራ ያዩ አቤት ፌክ ይላሉ። ህሊናቸው የጨለመባቸው ሰዎች በጨለማ ውስጥ ስለሆኑ አጋንንት ጮሆ ሲወጣ ፌክ ነው። ሽባ ሲተረተር ተከፍሎ ነው። ሚገርም ምስክርነት እዚህ ጋር ቆሞ ሰዎች ሲናገሩ ከመጋረጃ ጀርባ ገንዘብ እየተሰጠ ነው። በቃ ሁሉ ነገር ፌክ ነው። ለምን? ህሊናቸው በሙሉ ተጋርዷል። ስለዚህ እንደዚህ አይነት ትውልድ ወደ ብርሃን ማምጣት ያስፈልጋል። የጳውሎስ ዋናው ተልእኮ የታወሩ ሰዎችን እንዲያዩና ከጨለማ አስደናቂ ወደ ሆነው የእግዚአብሔር ብርሃን እንዲመለሱ
ማድረግ ነው የሐዋርያት ሥራ ምዕራፍ 26 ቁጥር 17 እስከ 18 አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ክርስቶስ የእግዚአብሔር ምሳሌ ነው በክርስቶስ አማካኝነት በአይን የማይታየው እግዚአብሔር በአይን ታየ ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ቆላስያስ ምዕራፍ 1 ቁጥር 15 አሁንም ዕብራውያን 13 እግዚአብሔር ብርሃን ነው ጨለማ በርሱ ዘንድ ከቶ የለም አንደኛ ዮሐንስ ምዕራፍ 1 ቁጥር 15 እግዚአብሔር በክርስቶስ ፊት ክብሩን ለመግለጥ በልባችን ውስጥ ብርሃኑን ያበራል ዮሐንስ ምዕራፍ 1 ቁጥር 14 ኢየሱስ እኔ የዓለም ብርሃን ነኝ እኔን የሚከተል ሁሉ የሕይወት ብርሃን ያገኛል በጨለማ አይመላለስም ብሏል ዮሐንስ ምዕራፍ 8 ቁጥር 12 የክርስቶስን ብርሃን ስናይ የሕይወታችን አቅጣጫ ይቀየራል ብርሃን ለምን ያስፈልጋል አሁን እኔ የማወራው ብርሃን ተፈጥሯዊ ብርሃን አይደለም ከፀሐይ የምታገኙት ብርሃን አይደለም የመብራት ብርሃን አይደለም አርቲፊሻል ብርሃን አይደለም እኔ የማወራው ብርሃን የሕይወት ብርሃን ነው የሕይወታችሁ አቅጣጫ ይቀየራል የእግዚአብሔር ብርሃን የሆነውን ኢየሱስን ስታዩት የሕይወታችሁ አቅጣጫ ይቀየራል። አጠገብ ያለውን ሰው ንካውና የእግዚአብሔርን ብርሃን ስታይ በለው። የሕይወት አቅጣጫ ይቀየራል። ሐዋርያት ሥራ ምዕራፍ 9 ላይ ጳውሎስ የእግዚአብሔርን ብርሃን አየ። ወዴት እየሄደ? ክርስቲያኖችን ለማሰር እየተጓዘ ባለበት ሰዓት እግዚአብሔር በደማስቆ ከተማ በብርሃን ጨረር አገኘው። ከዛች ሰዓት ጀምሮ የሕይወት አቅጣጫ ተቀየረ። አሳዳጅ የነበረ ሰው ሐዋርያ ሆነ የእግዚአብሔርን ብርሃን ስታይ የሕይወት አቅጣጫ ይቀየራል ጳውሎስ ያየው ብርሃን ማን ነው ኢየሱስ ነው ለምን ታሳድደኛለህ ብሎ አይኑን ያጠፋው ብርሃን ማን ነው ኢየሱስ ነው በደማስቆ ከተማ ኢየሱስን ነው ጳውሎስ ያየው ኢየሱስን ባየበት ሰዓት ይሄንን ብርሃን ባየበትና በተመለከተበት ሰዓት የሕይወት አቅጣጫ ተቀየረ አሳዳጁ ሐዋርያ ሆነ ገዳዩ አዳኝ ሆነ በብዙ ሰዎች ላይ መከራ የሚጭን ሰው ራሱ መከራ ተቀባይ ሆነ የሕይወታችሁ አቅጣጫ እንዲቀየር ትፈልጋላችሁ የእግዚአብሔርን ብርሃን ማየት ይሁንላችሁ አሜን ለሕይወቴ የአቅጣጫ ለውጥ ያስፈልገኛል የምትሉ ሰዎች የእግዚአብሔርን ብርሃን ማየት ይሁንላችሁ አሜን እስኪ ከኔ ጋር የእግዚአብሔርን ብርሃን አያለሁ በሉት ድገሙልኝ ይደገም ሃሌሉያ ዛሬ የምናየው ብርሃን የሕይወታችን አቅጣጫ ይቀይራል። ዛሬ የምታየው ብርሃን የሕይወትን አቅጣጫ ይቀይራል። ራፋ ሴኬቲያና ማንዶ አንዳንድ ሰዎች ወደ ተሻለ ሕይወት ይገባሉ። ወደ ሚያስተንቅ ሕይወት ውስጥ ይገባሉ። ራፋ ሼጋዳቦሳኒያን የሕይወት አቅጣጫ